Feriha. Ay ay. Enenin Zara. Hangi kandana metta Riza? Ama sakın alım. Lece almata açım ayrıl. Manna salam mı? Halil. Şahı abur ehlde tabulu asfak edoyin o. Tümet alıcı. እንዴት ሊወርቅ ቻለ ቆይ በደም ሆኖሽ ነበርኩ አላወኩም እኔ እንጃ ጂንስ ተጣጣባው ልቀው ነበር ይመስለኛል ያኔ ነው የጠፋው እንዴ ፈሪያ ይተዳር ቀለበት እኮ እንዴ ዝም ብሎ አይወልቅም መኪና ውስጥ የለም አሁን መሄድ እንችላለን ሐሊል ምናልባት ትምህርት ቤት ክፍል ውስጥ ወድቆ ቢሽ ሊሆን ይችላል ሰው አግኝቶ ከሆነ ሄደን እናረጋግጥ እስቲ እባክህ ተረጋጋ እሺ እሺ ለነገሩ ቀለበት ነው በላይ ላይ ተከለ ችግር የለውም ነገ አዲስ እንገዛለን ማለቴ ገንዘብ አያሳስበንም ላንቺ ምንም ማረጋለሁ ጣትሽ ባዶ ሆኖ ማየት አልፈልግም ፈሪያ ማለቴ ትምህርት ቤት ሰው ያስቸግርሻል ብዬ እፈራለሁ እንዲህ ስልሽ ግን እባክሽ በሌላ መንገድ እንዳታየው እሺ መጥፎ አስቤ አይደለም ምንም ቅር እንዳይልሽ ደግሞ አደራሽ ነው እሺ እሺ ፈሪያ እንካዝ ለምንድን ነው ካለ ዳቦ የምትበላው ለሳምንት እንኳን ቀለበቱን በስርዓት ማድረግ ከበደሽ ድንቅ ነው በቃ እንዴ ሆናል ቆይ ምን ላድርግ አባትሽ እንደዚህ ነው መታናገሪው ጠፋ በቃ አባዬ እንዴ ምን ማለት ነው ጠፋ ማለት አትጨነቅጣቴ ባዶ ነው አይቆይም ፈሪያ በቃ አርፋችሁ እራታችሁን ብሉ እንዴት አትሆናል? ሰላም ይመር። ቶሎ መጣ። ብቻና? አማዋል እንዴ? ምን ሆናል? ምን ደክሞኝ ነው? ተበላለህ? አይ። እለሊት። እልተኛ ነው? አዎ። ደህና አደር እኔ ከሞትኩ በኋላ ካንተ የምጠይቀው ይሄንን ብቻ ነው ከጎኑ እንደምትሆን ማወቅ ፈልጋለሁ ቃል ግባልኝ ልጄ እርዳታ በሚያስፈልገው ጊዜ ሰው በሚያስፈልገው ጊዜ የሚጠብቀውና የሚያጽናናው አባት እንዳለው ማወቅ ፈልጋለሁ በሱ ላምን የምችለው አንተን ብቻ ነው እባክህ ሆናል ደርጋሽ ሆኖ እዛ ስትሆኛ ታደርጊው ማይደል?
እሱ እንዳያየው ትደብቂያለሽ ከዛው ለቀሽ የትም ታስቀምጪውና ጠፋብኝ ታያለሽ አይደል እኔ እዚህ ብቻዬን ቁጭ ብዬ እየታገልኩ ነው ልጄን መጥፎ ነገር አደረግኳት ወይ ብዬ እጨነቃለሁ አንቺ ግን ምንም ሳትጨነቂ እንደዚህ አይነት ነገር ታደርጊያለሽ ለምን እንደሆነ ተታስቀያኝ ለምን የምፈልገው ነገር ካላደረክሽልኝ ራሴ ላይ የሆነ መጥፎ ነገር አደርጋለሁ ያልሽ ታስፈራሪኛለሽ ምን ያሰብሽ ነው ማዬ ቀለበቱን አውልቄ ከሁለቱም ጋር የምሆን መስሎሽ ነው እኔ ምንም የማስበው ነገር የለኝም ፈሪሃ ስራሽን እያየሁ ምንም ማሰብ ከብዶኛል የማስብበት አቅም የለኝም በቃ አንቺ ምንም አላደረኩሽም ማዬ አልችልም ብችል እንደዚህ እንድታደርጉኝ አልፈቅድላችሁም ነበር የእናንተ ዓለም ውስጥ እንድታስሩኝ አልፈቅድላችሁም ነበር ምን ታደርጊ ነበር ልትጠፊ የት ልትሄጂ ነበር ወደዛ ወደ ውሸተኛው ዓለምሽ እስከ መቼ ድረስ ነው እሱ በጥሩ መንገድ የሚቀበልሽ ፈሪሃ ውሸትሽ እስኪጋለጥ ከዛስ ምንድን ነው ያልሽ ነው እንደዚህ አትሁኝ ምን ይያልክ ነው መህመት አትነደጂ አንቺ ሐሊልን መቼም አትጆም አይደል ፈሪያ ለምንድን ነው የምትጠይቀኝ ንገረኝ እስኪ በወዶ ባልወዶ ላንተ የሚቀየረው ነገር አለ ታውቂያለሽ እሱ ጋር ነው የምሰራው እሺ ትዳሩን የምትታዩ ከሆነ ካሁኑ ንገሪኝ ራሴ ስራውን ላቁ ለሰከንድ እንኳን ለኔ ያሰብክ መስሎኝ ነበር ለህት ግን ስለኔ ምንም ግድ አይሰጥህ አንተ የምታስበው አለቃ ከሥራ አባሮህ እንዳያዋርድህ ብቻ ነው ወይ አንቺ ደግሞ ፈሪያ እኔ ስለሱ አወራ እኔ ላለማዋረድ እሱን አግቢው ይያልኩሽ አይደለም ገባሽ እኔ ይያልኩሽ አለሁት ምን እንደምታስቢ ንገሪኝ ነው እኔ የማስበው ነገር ምን ትርጉም አለው እኔ ለሐሊል አላጫውሽን ፈሪያ ንገረኝ አንተ ምን አደረክ ቁጭ ብላየህ አታሳብጂኝ መጽሔት ላይ እንደዚህ አይነት ፎቶችሽ ባይወጡ ኖሮ ከአባይ ጋር የማልከራከርልሽ ይመስልሻል ግን አንቺ እጄን በደንብ ነው ያሰርሽው ታዲያ ምን ማድረግ ነበረብኝ የሁላችንንም እጅ ነው ያሰርሽው ፈሪያ ራስን አትሸውድ ማናችሁም ስለ እኔ ግድ አይሰጣችሁም አባዬ ኤሚር ምን እየተፈጠረ ነው ምን እየተፈጠረ ነው አልኮኮ አልተኛህም ልብስን እንኳን አልቀየርክም አዎ ምክንያቱም አሁን ነው ቤት የመጣሁት ከተኛ በኋላ ወደ ውጭ ተመልሼ ወጥቼ ነበር አሁን ገላይን ታጥቤ ተኛለሁ እሺ ኢሚር አንዴና ወርታን ነበር እንዴ እ
እርግጠኛ ነኝ መልሴን ታውቀዋለህ። ምን ያለ ነው? አልመጣም ባክሽ። እሄ በጭራሽ ትክክል አይደለም። ከትናንት ጀምሮ ቢያንስ 100 ጊዜ ደውዬላት ነበር። ስልኳ ዝግ ነው። በኋላ ሄጄ አያታለሁ። ነሂድ። ምናልባትቿን መንፈልጋ ይሆናል። በቃ ታያት። እናንተ ሰዎች ምን እየሆናችሁ ነው? ኤሚርን ጠይቄዋለሁ። ግድ አይሰጠኝም ብሎኛል። አንተ ደግሞ አሁን ታያት እያልክ ነው። የራሷ ጉዳይ እንዳልክ ቁጠረው። በሚገባ መጣለሁ። ጥርጥር የለውም። ትክክለኛውን አድራሻና ሰዓት ንገረኝ። አዎ አዎ፣ አሁን ካልተናገርም በሚቀጥለው በሹገርም ላይ ይደርሳል። እሺ፣ ሰልፍ ላይ እንገናኛለን። ቻው። ምን አልሽ ላራ? ቆየት ነው የምትሄጂው? አአ አብረሽ ልብስ ቤት የምትሄጂ መስሎኝ። እቅዴን ቀይሬያለሁ። ሰላማዊ ሰልፍ ልንወጣ ነው ማየ። ምን? የምን ሰላማዊ ሰልፍ? ለእንስሳት። የመንገድ እንስሳቶች ላይ የሚሰራውን ግፍ እንቃወማለን። እያበልሽ ነው ላራ። ላራ የትም አትሄጂም። ስሚኝ አንቺ ልጅ የትም አትሄጂም። አአ ፈሪያ ስማችን የተቀረጸበትን ቀለበት ማግኘት አልቻልኩም። በቃ ቅዳሜ ሄደና ሰራዋለን። እሺ፣ መልካም ቀን ፈሪያ። እባክሽ በአሁኑ ተጠንቀቂ፣ እሺ? እንዳይጠፋብሽ፣ ጣትሽ ባዶ እንዳይሆን። ያናድረኛል። መጥቻለሁ መጥቻለሁ። ሰርፌ ግቢ። እንኳን ደህና መጣሽ። አመሰግናለሁ። ነይ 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 ግቢ። ድንገት ስለመጣሁብሽ ይቅርታ። ሻይን ጠጣ ብዬ አስቤ ነው። ምንም ችግር የለውም። በፈለግሽው ሰዓት መምጣት ትችያለሽ። ከቀለበቱ በኋላ ምንም ማውራት አልቻልንም። አሁን እናውራ ብዬ ነው። ትክክል ነሽ። ሻይ ጥጃለሁ፣ ልቅዳው። ተመቻችተሽ ቁጭ በይ ቁጭ በይ። ሰርፌ ታዲያ እንዴት ናችሁ? በጣም ደህና ነን ዛሃራ። እናንተስ ደህና ናችሁ? ደህና ነን፣ ያው እንደዛው ይመስገነው። ሀሊሌ እንደነቃ ጌጣጌጥ ሱቅ ነው የሄደው። አዎ፣ ፈሪሃ ቀለበቷ ጠፋባት። አዎ ጠፋባት ማለት ይገርማል። ያው ያጋጥማል። ሰው አይደለም ምናልባት ወድቆ ሊሆን ይችላል። ይሄ ዘንድሮ ልጆች መቼም። አዎ እንደዛ ልክክ ብሎባት የሆናት ቀለበት መውደቁ ይገርማል። ሀሊሌ የፍቅር ሰው ነው፣ ጨዋ ነው። ሲያወራም ተጠንቅቆ እየመረጠ ነው። ስለ ችግሩ አያወራም፣ ግን እናቱ ነኝ አውቃለሁ። የዚህ ቀለበት ነገር በጣም አሳዝኖታል። እኔ ሲከፋው አውቃለሁ፣ ይታወቀኛል። በሚገባ ሰርፌ፣ እናቱ ሁሌም ታውቃለች። ዛራ፣ ልጆቹ በጮኝነት ብዙ ከቆዩ ለእነሱ ጥሩ አይሆንም። ለልጅሽና ለልጄ ለእኛም ቢሆን ጥሩ አይደለም። ክረምቱ ሳይመጣ ቶሎ ቢጋቡና ቶሎ ብንጨርሰው ጥሩ ይመስለኛል። አሁን ስለ ቢዝነስ አስተዳደሩ ክለብ ፕሮጀክት ነግራችኋለሁ። ከሁለተኛ ዓመቶች ጋር አንድ ላይ ተሆኑና አንድ ላይ የምትሰሩበት ምናባዊ ድርጅት ላይ ትሰራላችሁ። የሴሚስተሩ ፕሮጀክታችሁ ይሆናል ማለት ነው። ከመጀመሪያ ዓመቶች ጋር ሆናችሁ በአንድ ላይ ይህን ፕሮጀክት ትሰራላችሁ።
ወረዳ አለቃና የበታች ሆናችሁ መናባዩ ድርጅት ተመሰረታላችሁ ቦርድ ውስጥ ያሉትን አባሎች እኛ እንወስናለን ሰርፌ እነን እኮ ከመጀመሪያውም ተነጋግረንበት ነበር አይደል እንዴ ማለቴ ትምርቷን ሳትጨርስ በጭራሽ አይሆንም እሱን አውቃለሁ አውርተናል ግን ለዛ ሁሉ ጊዜ ጮኛ ሆና መቆየት በጭራሽ አይሆንም አንቺ እኮ የሴት ልጅ እናት ነሽ እንዳውም አይሆንም ብልሽ መከራከር የነበረብሽ አንቺ ነበርሽ ታይ እንጂ እህቴ ባህላችን እንደዚህ ነበር በጣም ይገርማል መጀመሪያ ባለው ነገር ተስማምታችሁ ነበር አሁን ምን ተፈጠረ ምን ሐሳባችሁን አስቀየራችሁ አይ እኛ የሙሽራው ቤተሰብ ነን ለኛ ምንም አይደለም ከፈለግሽ አራትም ሆነ 14 አመት መቆየት ይችላል ግን እኔ ስላንቺና ስለሴቷ ሙሽራይ አስባለሁ ለዛ ነው የምናገረው እንደምታውቂው ባህላችን ግልጽ ነው መጥፎ ንግግሮች ይከተሏቸዋል ትሰደባላችሁ ስለኛ አታስቢ ሰርፌ ስለኛ አትጨነቂ ስለኛ አትጨነቂ ሀሊልም ቢሆን መጨነቅ የለበትም እንዳያስብ እሱ የማይቀበለው ከሆነ ደግሞ ቃል የገባው ነገር ቢኖረውም ካልፈለገ ችግር የለውም እንረዳዋለን ምንም ችግር አይ ሀሊልን እዚህ ውስጥ አታስገቢው ሀሊልን ከዚህ ጋር ምንም ነገር አያገናኘውም ብጥብጥ የሚያስፈጥር ነገር የለም ምን ሆነሽ ነው ሀሊል እዚህ ውስጥ ምንም ነገር አላለም ምንም ችግር የለበትም ለማንኛውም ልሂድ አንቺ ብዙ ስራ አለብሽ አያይ አያይ ምንም የለኝም ምንም የማደርገው ነገር የለም ምን አለ ብለሽ ነው አረ ምንም ችግር የለም ዝም ብለን ቁጭ ብለን ደስ የሚል ወሬ እያወራን ብንቆይ ይሻላል ቁጭ በይ ሻይን ጠጣ አይ አንቺ ማረፍ አለብሽ እኔ ግን እራት መስራት አለብኝ ልሂድ እሺ ካልሽ ይሁን እሺ ልሸኝሽ ሲመችሽ ነይ እባክሽን እሺ ዛህራ እናት ለእናት ነው ያወራ ነው በመሀላችን ይቅር አደራ እሺ ችግር የለም እኔ ወረኛ አይደለሁም ምንም ችግር የለም ለማንም አልናገርም አታስቢ ለባለቤቴ እንኳን አልነግረውም ሰርፌ ምንም አታስቢ ደግሞ እኔ እንደዚህ አይነት ሰው አይደለሁም አይደል ሰርፌ እሺ እኔ ውድ በይ ቻው ሁሉንም ሰላም በይልኝ ሰርፌ ደህና ሆኚ ቻው የእኔ ውድ ቻው አይ ሰርፌ ምን አይነት ሰው ነሽ ግን አንድ አባባል አለ እጁን የሰጠ ሰው ዝም ብሎ አይጎዳም ይባላል እድሉ ሲሰጣት ማቆም አልቻለችም ለዩንስ እንደነገርኩት ነገር አስመሰለችው ተምነቀነቀች እኮ የሆነች ወሬኛ ሰላም ፈሪያ ይልማዛንቺ ነሽ አዎ ሰላም ሳነር መሆናለሁ አዎ የቢዝነስ አስተዳደር ከኔ ጋር ነው ሰሪ ታዲያ እንዴት እናድርግ ከአንድ ሰዓት በኋላ የቢዝነስ አስተዳደሩ ክለብ ጋር ነኝ የክለቡ ስራ አስኪያጅ እኔ ነኝ እዛ ማንንም አይኖርም አስበንበት እንወስናለን እሺ ቻው ይቅርታ ወንድሜ እኛ ብቻ ነን ያለነው በጣም ትንሽ እኮ ነን ይሁን ኑ በቃ እንሂድ እንስሳትም ነፍስ አላቸው ፍቃድ ያልተሰጠው ሰልፍ ነው ተበተኑ የእንስሳት ህይወትና ጠፋ ያንዴስ ፍቃድ ተሰጥቷል እንዴ ከኛ በፊት ቆን እነሱ እዚህ ነበሩ አይደል እንዴ እመቤት ባክሻት ድረቂ ተበተኑ የትም አንሄድም ሁሉንም ፍጥረት እዚህ ዓለም ላይ የምኖር መብት አለው ሁሉንም ፍጥረት መጠበቅ አለባችሁ የመንገድ ስርዓት ማስከበር ብቻ አይደለም አዎ ሴብሪዬ መስታወቶቹን አጸዳሻቸው? ውስጡን አጽድቻለሁ ግን ውጪው ልደርስበት አልቻልኩም ወይዘሮ ሳኒ። ምን አልሽ? እዛ ላይ መውጣት አልችልም ከፍታ በጣም እፈራለሁ። እንደሱማ ሊሆን አይችልም። እንዴት እንደቆሸሽ አይታይሽ? እውነት አላደርገውም ወይዘሮ ሳኒ። እዛ ላይ መውጣት አልችልም በጣም ያስፈራል። ለተቀማይ ሰማይ ቅርቡ ነው።
በጣም ይገርማል በየሳምንቱ ነው ጽዳቶቹን ቀያየሩት ምን ላድርግ ደና ሶስ ከመማገኝ ድረስ መሞከር አለብኝ ሰማሻት በውጭ ያለው መስታወት ማጽዳት አልቻልኩም እኮ ነው ያለችኝ አዎ ችኩል ትመስላለች ለምን ዛራራት መልሻትም እየቀለድሽ ነው ካንሱ አይደለም ከልቤ ነው ስለኔ መጨነቅሽ ጥሩ ነው ይገባኛል ስለ ፈሪያ ጥሩ ነው ማስበው ካንሱ ስሚኝ ስለ ፈሪያ መታሰቢ ከሆነ ሂጂና ወራትሽ ዛህራን ስለ ልጇ ተጠይቂያትሽ ካንሱ ሌላ ድራማ ማስተናገድ አንችልም እባክሽን ያልኩሽን ብቻ አድርጊ እሺ እሺ መተናገርኩት ነውሹ ይሄው ሪዛ ሪዛ እነዚህ ማስተዋቂያዎቹ ናቸው አስተማማኝ ማጓጓዣ ሪዛ ዮልማዝ ቫይዘል ሳቡንኩ ምንም ነገር አንፈራም ይመኑ ወደድከው ገን ቫይዘል ማስተዋቂያው ተነሽ ከስራት ይወጣ ይመስልህ ግን እኮ ያስተዋወቅን ነው ደንበኞቻችን መሳብ አለብን እዛ ላይ ስልክ ቁጥራችን አድራሻችን ሁሉም ነገር እዛ ላይ መሆን አለበት የሚያነበው ሶኛን በቀላሉ ማግኘት አለበት መልካሙን እንመኝ ፌዘል ዛራን ገና አላዋራሁትም ይህን ሁሉ አመት ከባለቤቴ ዛራ ምንም ደብቄ አላውቅም እስካሁን ድረስ ሚስትር ከሷ በመያዝ ተጣልቼ አላውቅም አሁንም ደስ አላለኝም ዛሬ ለብቻዋ ጠርቻት ስለዚህ ስራ መጀመር ሁሉንም ነገር እነግራታለሁ ልክ ነው ወንድሜ ግን አልስማማ ብላ ሌላ ጭቅጭቅ ውስጥ አትገባም ብዬ ተስፋ አረጋለሁ ያው እንግዲህ ሴቶች እንዴት እንደሆኑ ታውቅ የለ አትጨነቅ ችግር የለውም እንግዲህ እንዳልኩ ወንድሜ ግን ወደድከው አይደለም? ዛራ አቤት የምትችይ ከሆነ ላይ ልትመጪ ትችያለሽ? ዛራ አለሽ? አለ ወይዘሮ ሳኒም እሺ እመጣለሁ ዛራ
ግቢና እናውራ። እንዴ? አዲሱ ሸሪክሽ? እሺ። ራሳችንን ማስተዋቂያ አለብን እንኳን አይመስለኝም። እንጀምር? ግን እኮ አብሮኝ የሚሰራው ሌላ ልጅ ነበር። ሌላ ሰው የለም። እኔ ነኝ። እየቀለድክ ነው? አመኝ ቀልዴን አይደለም። ምን ማለት ነው? ከዚህ መውጣታችን ማለት ነው። ቆይ ግን ማን ነኝ ብለህ ነው የምታስበው? ንገረኝ ምን ማድረግህ ነው? የማጥናት ፍላጎት ሲኖርሽ አሳውቂኝ እሺ ፈሪሃ? መልሰሽ ለኛ ተሰርልናል ዛራ ልክ እንደ ድሮ። አይ አልችልም። አትሽም ማለቴ በጣም ብዙ ስራ አለኝ። ወደ እናንተ ለመምጣት ጊዜ አይኖረኝም። ዛራ ግዴታ እንደ ድሮ መሆን የለበትም። በፈለግሽው ሰዓት መምጣት ትችያለሽ። እሺ ግን ቀንቀን በሙሉ ታይሻለሁ። ግን እስኪ ሊያው ክፍት ቦታ የሚኖረኝ ከሆነ መጥቼ አሳውቅሻለሁ። እሺ እሺ ዛራ። በቃ እኔ ልሄድ። አመሰግናለሁ። መልካም ቀን ላንቺ። ስላልኳት ነው እንደዚህ የምትኮራብኝ? እሄ ተደራሽ ተመረበሽ አይደለም። ለመጨረሻ ጊዜ ማስጠንቀቂያ እየሰጠዋችሁ ነው። ዝም ብለን እኮ የተቀመጥ ነው። ከዚህ ጋር ተነሱ፣ ድርቅ አትበሉ። እንስሶች እየሞቱ ያሉት በእናንተ ጥፋት ነው። ወፎቹን በወፍና ዶሮ ጉንፋን ትገላላችሁ፣ ከዛኛን ድርቅ አትበል ትሉናላችሁ። በሉ በሉ ሂዱ፣ ከዚህ ሂዱ። በቃል ኢሚር አሁን ነው ከዚህ መውጣት ፈልጋለሁ። ዞር በልክፈትልኝ። ምን ለውጥ አመጣል? አሁን በተጅ እንኳን ድጋሚ ከጎኔ ነው የምትሆኚው ፈሪሃ። እዚህ ፕሮጀክት ላይ አብረሽ መስራት አለብሽ። ስማ ነገርኩህ እኮ አብሮኝ የሚሰራው ልጅ ሌላ ነው አልኩ። እኔ ደግሞ እያልኩሽ ያለሁት አዲሱ ገባሽ? አብረሽ የምሰራው እኔ ነኝ ነው። አሁን አውቀ ድርቅ እያልክ ነው? ድርቅ መድረቅ ምን እንደሆነ ታውቂያለሽ? እኔ ላይ ለቀላ ስትሆኝ የቆየሽው ነገር ነው። እኔ ላይ ደረቅሽ ፈሪሃ። ቆይ እስኪ ንገሪኝ፣ እንደ ድሮ መሆን ትፈልጊያለሽ? ፈሪሃ ሸሸች፣ ኢሚር ተከተላት። ኢሚር ደረሰባት፣ ፈሪሃ እንደገና ሸሸች። ምንም ነገር ወደ ድሮ መመለስ አይችልም። ለሌም አንድ ሻይ አምጣልኝ። እሺ መህመት ናስኪ
አቤት አሊል። እዚህ መስራት ከጀመርክ እኮ ወር ሆነ። ያው ደሞዝ ነው ይበርክትልህ። አመሰግናለሁ አመሰግናለሁ። እኔም አመሰግናለሁ። ለኔም ቢሆን በጣም ጥሩ አጋር ሆነኸኛል። ሱቁንም እንደራሴ ነው የምትንከባከበው። አምነህ ስራውን ሰጥተኸኛል። ስለዚህ በትክክል ለመስራት እየጣርኩ ነው። አመሰግናለሁ። ከታደልን እስከ መጨረሻው ረም እንሰራ ደስ ይለኛል። ያርግልን ወንድሜ። አንድ ነገር ልጠይቅህ። አሁን ምሳ ሰዓቴ ነው። ወደ ገበያ ሄጄ ለቤት የሆነ ነገር ልግዛ ወይስ ማግዝ ነገር አለ ወንድሜ? በሚገባው ሂደስ ያለንግዛ። እሺ በቃ በ30 ደቂቃ ውስጥ መለሳለሁ። እሺ አትጨነቅን ያለው። ወዴት ነው መህመት? ወደ ምሳ ነው? አይ ገበያ ዞር ዞር ብዬ ላይ ነው። ምን ለማድረግ? የመጀመሪያ ደሞዝ የተሰጠኝ ለቤት ዕቃ ገዝቼ የምሄድ ፈልጌ ነው። ውይ ደስ ስትል። ምን ልትገዛ ነው? ትንሽ ወንድም አለኝ ለሱ ቦርሳ ገዛለታለሁ። ውይ ቆይ እኔ ምሳ ሰዓት ገና አላለቀም። አብሬ ልምጣ። ዋጋ ስከራከር የሚችለኝ የለም። ከኔ ጋር ሆነ መቼም ማያጭበረብሩም። በዛ ላይ እኔ ምንም በገዛም ባልገዛም እንደዚህ በጣም ደስ ይለኛል። ቆይ መጣሁ። ሰሂር። አቤት አቶ ፊያስ። በስራ ሰዓት ወዴት እየሄድሽ ነው? የምሳ ሰዓቴ ገና አላለቀም። ጓደኛዬ ከገበያ የሆነ ነገር መግዛት አለበት። እሱን ላጋዛው እየሄድኩ ነው። በእኔ ምክንያት ካለቃሽ ጋር እንድትጣይ አልፈልግም። አይ አትጨነቅ። ይልቅ እዛ ጋር አሪፍ ገበያ ያለ ጥሩ ጥሩ እቃዎች ታገኝበታለህ። ኢሚር እባክህ ተወልድ እባክህ። አልችልም። ሞክሬያለሁ ግን አልችልም። ይመስለኝ መተው ያለብሽ አንቺ ነሽ ፈሪሃ። ተመልሰን እንደ ድሯችን ነው። አብቅቷል ብዬ ነግሬሃለሁ። ምን ያህል ጊዜ ነው መናገር ያለብኝ? አብቅቷል? ከመጀመሩ አለቀ ያልሽ ነበር ፈሪሃ። እንዴት እንደጀመረን ታስታውሻለሽ? እንዴት እንደጀመረን ላስታውስሽ? ሁሉንም ላስታውስሽ? ቆይ ምን ምን እያደረክ ነው? ማን መሰልኩ? ሁሉም ነገር ባንተ ፍላጎት መሆን አለበት? አንተ የምትፈልገው ነገር ካልሆነ አይሆንም አይደል? መንገዴን ትዘጋለህ። በግድ ዘግተህብኝ አስገድደህ ትስመኛለህ። አታስበውም አይደለ? በጭራሽ እኔ አንተን መውደድ ማቆሜን ጭንቅላት ውስጥ አታስገባውም።
ማሰብ አለብን። ለሰው አይቻለው ቅም ደስተኛ ሰው አረ አዋላቀ ወፍ ነገር ነሽ ወፍ አዎ ወፍ ማለት እንደምታዘይ ነው ደስ ትያለሽ አቁም ነገር ያለው በኋላ ከኔ ፍቅር እንዳይዝ ወፍ አትበለኝ ወይ ያውራን ረስተውት በጣም ረፈደብኝ ልጅ ቻው በቃ ልጅ ማለት እሺ ወይ ጉድ አይ ወይ አይኔ ማይ እንዴ ኦ አይኔ እየደከመ ነው ማለት ነው ውይ አ ሪዛ አንተ ነህ ና ግባ እንዴት ዋል እንተዋልሽ ደናን አይ ወይ ምን አጋጥሞህ ነው አባራ ብቻ ሆነሃል እኮ ወይ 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 ምንድነው ሪዛ ምንድነው አይ አይ ቆይ ጀል ታጠብና ቆጭ ብለን እናወራለን እሺ እንዴት ነው የሚለቀው አሁን? በቃ አጥባለሁ። እዚህ ጋር ይቀመጥ። ደሞ ይሄ ምንድነው? አስተማማኝ መጓጓዣ። ሪዛ የልማስ ፈይሰል ሳምቡኩ